በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እንደየማዕረግ ያላችሁ የቤተ ክርስቲያን አገልጋዮች እና አስተዳዳሪዎች፣ ምእመናን ወምእመናት ሁላችሁም የክርስቶስ ቤተሰቦች፣ በሀገር ውስጥ በውጭ ሀገርም ያላችሁ ውድ የዲያቆን ሄኖክ ቲዩብ ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር የተመሰገነች ትሁን። ቅዱሳን ሁሉ እንደየማዕረጋቸውና እንደየደረጃቸው የተመሰገኑ ይሁኑ። አሜን። በዚያ ስፍራ ተኛ፣ ሕልምም አለመ ይላል። የእግዚአብሔር ልጆች፣ ለዛሬ የምንመለከተው ርዕስ ይህንን ይሆናል። እነሆ መልካምን ሕልም ለማየት ምን እናድርግ የሚል ርዕስ ይዘናል። በዚህ ርዕስ ውስጥ ደግሞ የምናየው የመጽሐፍ ቅዱስ ኃይለ ቃል በዚያ ስፍራ ተኛ ሕልምም አለመ የሚለውን የኦሪት ዘፍጥረት ምዕራፍ 28 ከቁጥር 11 እስከ ቁጥር 12 ያለውን ኃይለ ቃል መነሻ በማድረግ እንመለከታለን። የእግዚአብሔር ልጆች፣ ወቅቱ የጾም ወቅት ነው። ወቅቱ የሱባኤ ወቅት ነው። በሱባኤ እግዚአብሔርን የምንማጸንበት፣ በጾም በስግደት በጸሎት እግዚአብሔርን የምንለምንበት ወቅት ነው። ስለ ሀገራችን፣ ስለ ህዝባችን፣ ስለ ዓለማችን፣ ስለ ቤተ ክርስቲያናችን፣ ስለ ህይወታችን፣ ስለ ቤተሰቦቻችን እግዚአብሔር አምላካችንን በጾም በጸሎት በስግደት ኃጢአታችን ይቅረን ዘንድ የምንማጸንበት፣ ይታረቀን ዘንድ የምንለምንበት ወቅትና ጊዜ ግን ያለ ነው። ይሄ ታላቅ ጾም በጣም ትልቅ የሆነ ጾም ነው። አብይ ጾም ትልቅ የምሕረት የቸርነት የበረከት የረድኤት የጸጋ የፈውስ ወር ነው። ይሄ የጾም ወር በዚህ የጾም ወር መልካም ሕልምን ለማየት ምን እናድርግ የሚለውን ገዛሬ እንመለከታለን። መልካምን ሕልም ለማየት ከቅዠት የወጣ መልካምን ሕልም ትክክለኛ እግዚአብሔር የሚመለከተን እግዚአብሔር የሚያነጋግረንን ሕልም ለማየት ምን እናድርግ የሚለውን እንመለከታለን። እግዚአብሔር አምላካችን እኔ ለባሪያው የምናገርበትን አንደበት እናንተም ደግሞ የምትሰምበትን የምታስተውልበትን አስተዋይ ልቦና እግዚአብሔር አምላካችን ለሁላችን ያድለን። አሜን። በዚህ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ጀምሮ ያለውን ኃይለ ቃል በደንብ እንመልከተው። መጽሐፍ ቅዱሳችሁን አውጥታችሁ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ጀምሮ አብረን እናንብብ። ያዕቆብም ከአዘቅት መሐላ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና በዚያ አደረ። ከዚያም ስፍራ ድንጋዮች መካከል አንድ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ፣ ሕልምም አለመ።
እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር እንዲህም አለ፣ ያባት ያብርሃም የይስሐቅ ያብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። አትፍራ፣ ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ባህር አሸዋ ይሆናል። እስከ ባህርና እስከ አዜብ እስከ መስዕና እስከ ምስራቅ ይበዛል ይሞላልም። የምድርም ህዝቦች ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር እሄዳለሁ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚያች ምድር እመልስሃለሁ፣ የነገርኩን ሁሉ እስካደርግል ድረስ አልተውህምና ይላል። ከቁጥር 10 እስከ ቁጥር 15 ድረስ ያለውን ኃይለ ቃል ያነበብን የእግዚአብሔር ልጆች በኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 እስከ ቁጥር 15 ድረስ ያለውን ኃይለ ቃል ያነበብነው የእግዚአብሔር ልጆች፣ ያዕቆብም ወደ ቤቴል ሄደና በቤቴል ስፍራ በካራን ቦታ በዛ ኮረብታው ላይ በአንድ ስፍራ በደረሰ ጊዜ ፀሐይ ጠለቀ። ከዚያም ነው እዛ ያ ኮረብታ በድንጋዮች የተሞላ ስለሆነ ከዛ ድንጋይ አንዱን አነሳና ገመን ተራሻው። ሲተኛ እንዳይቆረቁረው መልካም እንቅልፍ እንዲወስደው አንድ መልካም ድንጋይ አነሳና እነሆ አስቀምጦ በዚያ ተኛ። እነሆ ያዕቆብም የተባረከ ዘር የአብርሃም ልጅ የይስሐቅ የይስሐቅ ልጅ ያዕቆብ ስለሆነ አብርሃምን የባረከው እግዚአብሔር የአብርሃምን ልጅ ይስሐቅን ስለባረከ የይስሐቅ አምላክ ያዕቆብን ስለባረከው ከያዕቆብ ጋር እግዚአብሔር ስላለ እነሆ ያዕቆብ ሲተኛ ነው እግዚአብሔር በህልም ተገለጠው ለያዕቆብ። ኖ ያዕቆብ ያየው መልካም ህልም ምንድን ነው ስንል ከምድር እስከ ሰማይ የተዘረጋ መሰላል፣ ወደዚያች ከምድር ወደ ሰማይ የሚወጡ መላእክቶች፣ እንደገናም ደግሞ ከሰማይ ለተልእኮ ወደ ምድር የሚመለሱ መላእክቶችን እነሆ ያዕቆብ ተመለከተ። ይህንን ታላቅ ድንቅ ህልም ይህን ታላቅ የሆነ ራእይ ያዕቆብ ተመለከተ ይላል። ያዕቆብ ተመለከተ። የእግዚአብሔር ልጆች በአሁን ሰዓት መልካምን ህልም ማየት አቅቶናል። መልካምን ራእይ ማየት አቅቶናል። ህልማችን መጥፎ ህልም፣ ህልማችን ቅዠት፣ ሌሊቱን ሙሉ ስንቃዥ የምናድር በመጥፎ ህልም የምናድር ህልማችን የጭንቀት አውሬ ሲያሳድደን፣ እባብ ሲነድፈን፣ ውሻ ሲያሳድደን፣ ሲጮህብን፣ ሰዎች ሲደበድቡን፣ መኪና ሲገጨን፣ ከፎቅ ላይ ስንወረወር፣ ሰዎች ሲሞቱ፣ አውሬ ሲያስደነግጠን፣ ስንቃዥ፣ መጥፎ ህልም ስናይ ነው የምናድረው። ህልማችን መጥፎ ሆኗል። ታዲያ ይሄ መጥፎ ህልም በምንድን ነው መወገድ ያለበት? መጥፎ ቅዠታችን በምንድን ነው መወገድ ያለበት? ብዙ ሰዎች ሳይተኙ የሚያድሩ ሰዎች አሉ። እንቅልፍ አጥተው ቀኑን ሙሉ ደክመው ሰርተው ውለው እነሆስ ሌሊቱን ደክሞ እፎይ ብለው በውድ ዋጋ በገዙት አልጋ ላይ እነሆ በቃ ማረፊያዬ ብለው ሲተኙ በአይናቸው እንቅልፍ ሳይዞ የሚያድሩ ሰዎች ሀያሌዎች ናቸው፣ ብዙዎች ናቸው። ብንተኛ እንኳን ህልማችን የቅዠት የመጥፎ ህልም ሆኗል። ይሄ ችግርና ይሄ መንስኤ የመጀመሪያው የሚመጣው ከምንድን ነው ስንል መጥፎን የመጀመሪያው የመጥፎን ቅዠት የሚመጣው ከምንድን ነው ስንል የመጀመሪያው ከምናየው ነገር ነው። ከምናየው ነገር ለምሳሌ መጥፎ ነገር ስናይ ከዋልን ሌሊቱን ሙሉ መጥፎ ህልም ሆኖ እንዲታየን፣ መጥፎ ቅዠት ሆኖ እንዲታየን ያደርጋል። የመጀመሪያው ይሄ ነው። ሁለተኛው
የምንመለከተው ነገር ስንል ምንድን ነው? ለምሳሌ ቴሌቪዥን ከፍተን መጥፎ ፊልሞች ካየን፣ ሰዎች ሲገዳደሩ ካየን፣ መጥፎ ህልሞች መጥፎ ፊልሞች ካየን እነሆ እሱ ነሪት በመጥፎ ህልም ሆኖ ይታየናል፣ እንቅልፍ ይነሳናል። ምክንያቱም ሳንጸልይ ነው የምንተኛው፣ ሳንሰግድ ነው የምንተኛው። ስለዚህ ያ ያየነው በአይናችን ያየነው ነገር በአይን ይገባል። እንዲሁ አበው አባቶች በአይናችን የገባው መጥፎ ነገር አይምሯችን ላይ ተቀርጾ ስንተኛ ገሪቱ ሙሉ መጥፎ ህልም ቅዠት ሆኖብን እንድንተኛ ያደርገናል ማለት ነው። ሌላው መጥፎ ህልምና መጥፎ ቅዠት ለምንድን ነው የሚያሰቃየን ስንል፣ የመጀመሪያው አይነ ጥላ፣ አብሮን የተወለደው አብሮን ያደገው አይነ ጥላ በህልም ስለሚገለጽልን ነው። መጥፎ ህልም ለምሳሌ ወንድ ላይ ሴት አይነ ጥላ መጥፎ ገሪት ወንዱን ስለምትገናኝ በመጥፎ ህልም እንድትገናኘው ስለምትፈልግ ያንን ነገር ታሳየዋለች። ወይንም ሴት ላይ ወንድ አይነ ጥላ በህልም ስለሚገናኛት ወንድ አይነ ጥላው ሴቷን ስለሚገናኛት መጥፎ ህልም ያሳያታል። ይሄ የብዙ ሰዎች ችግር ነው። ሌላው መጥፎ ህልም ወይንም ቅዠት አውሬ ሲያሳድደን፣ እባብ ሲነድፈን፣ ወይንም ወደ አንድ ከፎቅ ስንወረወር፣ ዳገት ስንወጣ ካየን መከራና ፈተና የሚሆንብን ከፍተኛ የሆነ መተት ወደ ህይወታችን ተልኳል ማለት ነው። መተት ሲላክ አውሬ ካየን አውሬ የተወለደው የቤተሰቡ ዛር አውሬ ሆኖ ይመለከተናል። እባብ ሲያሳድደን ወይም አውሬ ሲያሳድደን ካየን ደግሞ አዲስ መተት ተልኳል ማለት ነው። ስለዚህ ይሄ ቅዠት ሆኖ ይታየናል። ቅዠት ከአጋንንት ጋር ማደር ነው። መጥፎ ህልም ከአጋንንት ከሰይጣናት ጋር ማደር ነው። ቅዠት ከአጋንንት፣ ህልም ደግሞ ከሰይጣን ይሆናል። የእግዚአብሔር ልጆች በደንብ ማስተዋል ያለብን ነገር እነዚህ ነገሮች ሁሉ እንዴት ነው መቀነስ ያለባቸው? መጥፎ ህልም በተደጋጋሚ የሚያጋጥማችሁ ሰዎች፣ መጥፎ ቅዠት የሚያጋጥማችሁ ሰዎች ምንድን ነው መፍትሄው? ምን እንውሰድ ስንል ይሄ ታሪክ ምን ማድረግ እንዳለብን በዚህ በኦሪት ዘፍጥረት ምዕራፍ 28 ላይ በደንብ ተጠቅሶልናል። ያዕቆብ እነሆ መልካምን ህልም አለም ይላል። ያዕቆብ ለምንድን ነው መልካም ህልምን ያለመው ስንል አካሄዱ ከእግዚአብሔር ጋር ስለሆነ ነው። እኛውን አካሄዳችን ከማን ጋር ነው? ማታ ስንተኛ ጸሎት ሳናደርግ አካሄዳችን ከቴሌቪዥን ጋር፣ ከቃና ጋር፣ ከሆረር ፊልም ጋር፣ ሆረር ፊልም የሚያስጨንቅ ፊልም፣ ከንቱ አልባሌ ነገር፣ መጥፎ የሆነ ፖለቲካ፣ ሟርት ስንሰማ የምናመሽ ከሆነ መጥፎ ነገር ስንሰማ የምናመሽ ከሆነ ነገሪቱን ሁሉ ያ ተገልብጦ ምን ይሆንልናል? ከመናፍስቱ ጋር በመቀናጀት መጥፎ ህልምና ቅዠት ሆኖ ሲያሰቃየን ያድራል ማለት ነው። ስለዚህ የመጀመሪያው ነገር አምልኮተ እግዚአብሔር ነው። መልካም ህልምን ለማየት ነው። ያዕቆብም በምድር ላይ መሰላል በምድር ላይ ተተክሎ አየ ነው። በዚያ መሰላል ላይ መላእክቶች ከምድር ወደ ሰማይ ከሰማይም ወደ ምድር ለተልእኮ ሲወጡና ሲወርዱ ተመለከተ፣ አየ፣ አስተዋለ። ያዕቆብ የት ነው የተኛው? መልካም ስፍራ ነው የተኛው። በቤቴም ነው ያየው ይህንን ህልም። እነሆ በካራን ውስጥ ቤቴል የምትባል ስፍራ አለች፣ በዛ ውስጥ ነው ያየው። የእግዚአብሔር ማረፊያ ቦታ ገኝ ያየው ያንን ህልም ያዕቆብ። እሱ የተኛበት ጋር ነው መሰላል ተዘርግቶ ከምድር ወደ ሰማይ ተዘርግቶ ያየው። ስለዚህ የመጀመሪያው ነገር ምንድን ነው? በዚህ የጾም ወቅት በዚህ የሱባኤ ወቅት ስንተኛ በተለይ ሱባኤ ስንይዝ ስራ የማይመቸን ሰዎች፣ በውጭ ሀገር ያላችሁ የእግዚአብሔር ልጆች
በገዳም ስለማትወሰኑ በገዳም ስለማትሆኑ በከተማ ያለን ሰዎች ምንድነው ማድረግ ያለብን? የጸሎት ቦታ ያምልኮ ስፍራ ግን እንደዚህ የጸሎት ቦታ የምንጸልይበት ቦታችን ጋር ፍራሽ እናነጥፋለን። ማታ ስንተኛ ፍራሽ እናነጥፍና ፍራሽ ካነጠፍን በኋላ እዛ ላይ መተኛት። ጸሎት ካደረግን በኋላ ከጸለይን ከሰገድን በኋላ ከዛ እዛች ፍራሽ ላይ መተኛት። ከዚ ከሴላ ድኖ የሚወጡት ቅዱሳን መላእክት ለኛ ይገለጹልናል ማለት ነው። ሲገለጹልን ግን ለምን እንደሚገለጹ ግን አናውቀው፣ ሚስጥሩን አናውቀው። ግን በመልካም ህልም ይታዩናል። የመጀመሪያው ይሄ ነው። ሁለተኛው መኝታችን ላይ ለምሳሌ አልጋ መሬት የማይሆን ፍራሽና አልጋ ከሆነ እዛ አልጋ ላይ መስገድ የአምልኮ ስግደት መስገድ ያስፈልጋል። ሌላው የሌሊት ልብሳችን ላይ መናፍስቶች ስለሚቀመጡ የሌሊት ልብሳችን አንድ ላይ ከፍራሹ ጋር አድርገን አልጋችን ላይ መስገድ፣ ጸሎት ቦታችን ጋር እንሰግዳለን። በመቀጠል ደግሞ አልጋችን ላይ እንሰግዳለን። እንደዚህ ስናደርግ አልጋ ላይ መጥፎ ቅዠት የሚሆነን መጥፎ ህልም የሚሆነን መንፈስ ከዛ ይሸሻል ማለት ነው። ለምን? አልጋውን ተባርኳል። አልጋውን ሰገድንበት። አልጋውን ስንሰግድበት የእግዚአብሔር በረከት በአልጋው ላይ ስለሚሆን ክፉ መናፍስ ወደ አልጋው መጠጋት አይችሉም። ክፉ መናፍስ ሳይጠጉ ሲቀሩ መጥፎ ህልም አይጠጋም፣ መጥፎ ቅዠት አይጠጋም ማለት ነው። የዚህን ጊዜ የሚቀርቡን ቅዱሳን መላእክቶች ይሆናሉ። እንመለከታቸዋለን። ያዕቆብ እንደተመለከታቸው ይህንን ማድረግ ያስፈልጋል። ሌላው እይታችንን ማስተካከል። ማታ ምን እያየን ነው የምናመሸው? ማታ የምናየው የቅዱሳንን ታሪክ ነው? ስብከት ነው? ትምህርት ነው? መንፈሳዊ ፕሮግራሞች ነው የምንመለከተው ወይስ አልባሌ ነገሮች የምንመለከተው? አልባሌ ነገር የምንመለከታቸውን ማጥፋት ማቆምና መልካም ነገሮችን ብቻ ማየት፣ ከዛ ጸሎት አድርገን ጸልየን ሰግደን ጸሎት ቦታችን ጋር ሰግደን ሱባኤ የምንይዝገው ከሆነ አንዳንድ ጊዜም ደግሞ የጸሎት ቦታችን ጋር ፍራሽ አንጥፈን እዛ ጋር ስንተኛ ቅዱሳን መላእክቶች እንመለከታቸዋለን ማለት ነው። እነዚህ ቅዱሳን መላእክቶች የእግዚአብሔር መልእክተኞች ናቸው። ከእግዚአብሔር የሚመጣው መልእክት ለእኛ ያስተላልፉልናል። የእኛንም ጸሎትና ምህላ ስግደታችንን ወደ እግዚአብሔር ለማሳገድ ሲያድርጉ እንደ እግዚአብሔር መልካም ፈቅዶልን ወዶ እንመለከታቸዋለን ማለት ነው። ሌላው መጥፎ ህልም በተደጋጋሚ የሚያስቸግራችሁ ሰዎች ማድረግ ያለባችሁ ነገር ምንድን ነው? አልጋችሁ ከስር እምነት አስቀምጡ። ከአልጋው ስር እምነት ማስቀመጥ፣ ከዛ አልጋው ላይ መስገድ፣ ከዛ ቀጥሎ በመቁጠሪያ አልጋውን መምታት። ለምንድን ነው መጥፎ ህልም ቅዠት በተደጋጋሚ አላስፈላጊ ነገሮች የሚታዩ ስንል አልጋው ላይ ስለሚቀመጡ ነው። የሌሊት ልብሳችን አንጥፈን በሱ መስገድ ወይንም ለብሰ ነው መስገድ። ስለዚህ ልብሱ ላይ አልጋው ላይ የሚሆን መናፍስቶች ስለሚርቁ ህልማችን ይሄ መጥፎ ህልምና ቅዠት ይቆምልናል ማለት ነው። ኖ ያዕቆብ የእግዚአብሔር መላእክቶች ሲወጡበት መሰላሉን ካየ በኋላ እግዚአብሔር በላዩ ቆሙበት አየው መሰላሉን። እንዲህም አለ እግዚአብሔር የአባት የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝና አትፍራ። ይህችን አንተ ተኛህባት ምድር ለአንተም ገዘርን እሰጣለሁ አለው እግዚአብሔር። ስሙ የተመሰገነ ይሁን። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ስሙ የተመሰገነ ይሁን። እነሆ ይሄ የጸሎት ቦታ ነው፣ በቤታችን ውስጥ የምንሰራው የጸሎት ቦታ
እነሆ ቤተክርስቲያኖቻችን፣ እነሆ ገዳማቶቻችን ሁሉ እግዚአብሔር የሚገለጥባቸው ስፍራዎች ናቸው። ይሄ ተባረከ ከቤቶቻችን ከቤታችን እዚች ጋር ይሄ ጸሎት ቦታ የተባረከ የተቀደሰ ነው። እግዚአብሔር የሚቆምባት ስፍራ ነች። ስለዚህ ልናከብረው፣ በቤታችን ውስጥ ያለው የጸሎት ቦታን ልናከብረው ይገባል። ልንፈራው ይገባል። ወደ ቤተ ክርስቲያን ስንሄድ የእግዚአብሔርን ቤተ መቅደስ ልንፈራ ልናከብር ይገባል። እግዚአብሔር የሚገለጥበት የሚቆምበት ስፍራ ነው። እነሆ እንዲህ አለው፣ እኔ እግዚአብሔር ነኝና አትፍራ። እግዚአብሔር የሚለን የሚያጽናናበት ቃል እንዲኖረኛ፣ እነሆ አትፍሩ፣ እኔ ከእናንተ ጋር ነኝና አትፍሩ፣ አትደንግጡ የሚለውን ነው። በዚህ በዮሐንስ ወንጌል ምዕራፍ 14 እንደዚህ ይላል። ምዕራፍ 14 ቁጥር 27 ላይ እንደዚህ ይላል፣ ስለ ሰላም ሲናገር ኖ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ኖ ለእኛ ሰላምን ሲሰጠን ወደዚህ ምድር የመጣው በዚህች ምድር የተመላለሰው እግዚአብሔር አምላካችን ከሦስቱ አካላት አንዱ አካል ወልድ ቃል ወደዚህ ምድር የመጣው አንዱ ምንድን ነው? መጥፎ ነገሮችን ሁሉ ከሕይወታችን ያስወግድ መልካምን፣ ሰላምን ይሰጠን ነው ወደዚህ ምድር የመጣው። ኖ እሱ የሚሰጠን ሰላም ምንድን ነው ስንል እነሆ እንደዚህ ይላል። በዚህ በዮሐንስ ወንጌል በምዕራፍ 14 ቁጥር 27 ላይ እንደዚህ ይላል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ የምሰጣችሁ ዓለም እንደሚሰጠው አይደለም፣ ልባችሁ አይደንግጥ፣ አትፍሩም ይላል። ምን አለ? ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እናንተ ሰላም ያጣችሁ፣ እውነት ነው፣ ሰላም አጥተናል። ሀገራችን ሰላም አጥታለች፣ ዓለማችን ሰላም አጥታለች፣ ምድራችን ሰላም አጥታለች። ኑሯችን በመጥፎ የተሞላ ነው። ሰላም የለንም። ህዝባችን ሰላም የለውም። የእግዚአብሔር ልጆች ሰላም የለንም። ኢትዮጵያ ሰላም አጥታለች። ለምንድን ነው ስንል እነሆ የሰላም አምላክ የሆነውን ክርስቶስን በሕይወታችን ስራ ያዝን ነው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እነሆ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይደንግጥ ነው ያለው። አዎ ሰላምን የምናገኝ እየመሰልን ወደ ዓለምን የምንመለከት ሰዎች ጭንቀት በርትቶብኛል፣ እስኪ ግረፍበት እያሉ መጠጥ በየት ዕለት ዕለት የሚጠጡ በሱስ ውስጥ የሚደበቁ ሰላም በዛ ውስጥ የሚያገኙ የሚመስላቸው በጫት ውስጥ በሲጋራ ውስጥ በአሺሽ ውስጥ በመጠጥ ውስጥ በስካር ውስጥ ሰላምን የሚያገኙ በጭፈራ ውስጥ ሰላምን የሚያገኙ ሰዎች ያሉ ይመስላቸዋል። ነገር ግን የፍጹም ስህተት ነው። ሰላም ክርስቶስ ነው። ኖ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ያለው። ዓለም ሰላም ልትሰጥ አትችልም። ከዓለም የሚገኘው ክፋት ነው፣ መከራ ነው፣ ችግር ነው፣ ሞት ነው። በዚህ ዓለም የሚገኘው ከእግዚአብሔር ግን ሰላም ይገኛል። በዚች ቦታ ሰላም ይገኛል። በቤተ ክርስቲያን ውስጥ ሰላም ይገኛል። በጸሎት ውስጥ ሰላም ይገኛል። በስግደት ውስጥ ሰላም ይገኛል። በጾም ውስጥ ሰላም ይገኛል። በንስሐ ውስጥ ሰላም ይገኛል። በቅዱስ ሥጋውና በክቡር ደሙ የሰላም አምላክ በውስጣችን እናሳድረዋለን። እነሆ በውስጣችን ሲያድር ክርስቶስ ከእኛ ጋር ሲሆን ክርስቶስ የሰላም አምላክ ከእኛ ጋር ሲሆን ሰላም እንሆናለን። ሀገራችን ሰላም ትሆናለች። ሕይወታችን ሰላም ይሆናል። መኝታችን ሰላም ይሆናል። ስራችን ሰላም ይሆናል። ዘመናችን በሰላም ይፈጸማል። እየመሰራቸው በቤታቸው ውስጥ የክርክር፣ የጸብ፣ የጥላቻ፣ የክፋት መንፈስ የሆነውን አጋንንትን በቤታቸው ሲያመልኩ ይገኛሉ። አዎ የዛግ መንፈስ፣ የውቃቢ መንፈስ፣ የጨሌ መንፈስ ገቤት ሰላምን አይሰጥን። ሰላማችን ነው የሚደፈርሰው።
እስኪ በየቤቶቻችን በየቤተሰቦቻችን በሕዝባችን ውስጥ እንመልከት። ማን ነው ሰላም የሆነው? ማን ነው ሰላም ያለው? የለም እኮ ሰላም። ለምን ሲባል የሰላም አምላክ እግዚአብሔርን በሕይወታችን ሥራ ያዝን ነው። የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። ኖ እግዚአብሔር ኖ ያዕቆብን ባረከው፣ ዘርህ እንደ ባህር አሸዋ ይሆናል፣ እስከ ባህርና እስከ አዜብ፣ እስከ መስህና እስከ ምስራቅ ይበዛል ይሞላልም፣ የምድርም ህዝቦች ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር እሄዳለሁ፣ በምትሄድበትን መንገድ ሁሉ ጠብቀሃለሁ፣ ወደዚያችን ምድር እመልሳለሁ፣ የነገርኩን እስካደርግልህ ድረስ አልተውህምና ይላል። የእግዚአብሔር ልጆች እግዚአብሔር ሲያነጋግረን፣ እግዚአብሔር ሲባርከን፣ እግዚአብሔር ሲቀድሰን ለዘላለም ነው። አይተወንም። መልካምን ህልም ለማየት ወደ እግዚአብሔር መቅረብ ያስፈልጋል። እንደነገርኳችሁ ብዙ ጊዜ መተኛት ያለብን እዚች የጸሎት ቦታ ጋር መተኛት። እስኪ የጸሎት ቦታችሁ ጋር ተኙ። ምን ያህል መልካም እንቅልፍ እንደምታገኙ በየቀኑ በቅዠት በህልም የምትጨነቁ የምትሰቃዩ ሰዎች አልጋችሁ ላይ ስገዱ። አልጋችሁ ከስር እምነት አስቀምጡ። አልጋችሁን ጸበል ርጩት። ክፉ መንፈስ ከዛ ይርቃል። በውስጣችሁ ያለውንም ክፉ መንፈስ ሰዳችሁ ጸልያችሁ ስትተኙ ስለሚደክም እነው በህልምም አይገለጽላችሁ። እነው በህልም የሚገለጹ የክፉ መናፍስቶች እኔ ሚካኤል ነኝ እኔ ገብርኤል ነኝ የሚሉ መንፈሶች አሉ። ይሄ መንፈስ የመጀመሪያው ጠቋር ነው። በመላእክቶች ደረጃ ይገለጻል። ጠቋር ይኸው የሴት ዛር ራሄሎ የምትባለው የሴት ዛር እኔ ማርያም ነኝ እያለች ትገለጻለች። እኔ ማርያም ነኝ እያለች ትገለጻለች። የዲያብሎስ ሳጥናኤል ደግሞ የሳጥናኤል መንፈስ ደግሞ እኔ ክርስቶስ ነኝ ብሎ ይገለጻል። ይህንን ደግሞ መመርመር ይገባል። ዝም ብለን ህልም አየን ብለን መልአክ ተገለጸልኝ፣ ቅዱሳን ተገለጹልኝ፣ እግዚአብሔር ተገለጹልኝ ማለት አይገባል። እኛ ተገብቶን አይገም እግዚአብሔር የእግዚአብሔር መልአክ የሚገለጹልን እግዚአብሔር የሚያነጋግረን እነሆ ያጽናናን ነው። ያዕቆብን እኮ የተገለጸለት እነሆ እኔ ከአንተ ጋር ነኝና አትፍራ ሊለው ያጽናናው እነሆ አልተውህም ዘርን ስባርክልሃለሁ አልተውህም ይለው ስለሆነ ነው እግዚአብሔር የተገለጸለት። ያለ ምክንያት ቅዱሳን መላእክት ለእኛ አይገለጹም። ስለዚህ መልካም ህልምን ለማየት በሱባኤ የምንጠይቀው እግዚአብሔርን የምንጠይቀው ጥያቄ እግዚአብሔር እንዲመልስልን ከፈለግን በእንደዚህ አይነት መልክ ሱባኤ ስንይዝ ቤት ውስጥ መተኛት ያለብን ግዴታ የጸሎት ስፍራ ነው። ገዳም ከሄድን ገዳም ነው። አርያም ካልተመቸን ደግሞ ቤት ውስጥ የጸሎት ስፍራችን ፍራሽ አንጥፈን እዛ ጋር ሱባኤ መያዝ ነው። የምንጠይቀውን ጥያቄ እግዚአብሔር ይመልስልናል። ስለ ስጋዊ ነገር እግዚአብሔርን ጠይቀን እግዚአብሔር እንዲመልስልን አንጠይቀው አንጠብቅ። ስለ ነፍሳችን ጠይቅ፣ ስለ ሀገራችን ጠይቅ፣ ስለ ወገኖቻችን እንጠይቅ። በጭንቅ ውስጥ ነው ያለ ነው። ስለ ነፍሳችን፣ ስለ ህይወታችን ጠይቅ። ስለ ስጋ፣ ስለ መኪና፣ ስለ ቤት፣ ስለ ገንዘብ እንዲህ አይነት አንጠይቅ። እግዚአብሔር ሱባኤ ሰው ሲገባ እንዲህ አይነት ጥያቄ መጠየቅም የለበትም። እዚህ እግዚአብሔር በመልካም መልካምን ህልም በህይወታችን እንዲያጋጥመን እንዲህ ማድረግ አለብን ማለት ነው። ለእግዚአብሔር መልካምና ቅዱስ ፈቃድ በሚቀጥለው በሌላ ርዕስ እንገናኛለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሆን። አሜን። ይቆየን።